አረ እስተ ዜና ማህበረ ቅዱሳን በትግራይ ለሚገኙ አድባራት እና ገዳማት እያደረገ ያለው ድጋፍ በቂ ባለመሆኑ ሁሉም ህዝበ ክርስቲያን እንዲሳተፍ ጥሪ አቀረበ ሰላም ጠና ይስጥልን ውድ የቲአርት ሚዲያ ቤተሰቦቻችን እንደምንከረማችሁ ከኢቲአርት ሚዲያ የዕለቱን ዜናዎች ይላችሁ ቀርቤ ያለው ከዜናዎቹ ጋር ብሬያችሁን ቆዩ ሳራ ወንደሰነኝ አብራችሁን ቆዩ አቡነ አብርሃም ና አቡነ ጴጥሮስ ዶክተር የትንሳኤ ዘጉባኤ ማተሚያ ቤትን ጎበኙ ተጨማሪ ያለን ብፁዕቡን አብርሃም የመንበረ ፓትሪያሊክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ ና የባህርዳር ሀገረ ስብከት ሊቀ ጳጳስ አቡነ ጴጥሮስ ዶክተር የቅዱስ ሲኖዶስ ዋና ጻፊ የኒርክ ና አካባቢው ሀገረ ስብከት ሊቀ ጳጳስ የትንሳኤ ዘጉባኤ ማተሚያ ቤትን ጎበኙ በጉብኝት ወቅት የማተሚያ ቤቱ አመሰራረት ታሪክ የተዘከረ ሲሆን ሶስተኛ ኢትዮጵያ ፓትሪያሊክ ብፁዕ ቅዱስ አቡነ ተክለ ሃይማኖት ክርስቲያን ያልነበሩ ወላጅ አልባት አዳጊዎችን አሰባስበው አስተምረው ስራ ሰተው ልጆቹም ቁም ነገር ላይ ያደረሱ መሆናቸውም ተወስቷል ብፁ አቡነ አብርሃም እንዲ ያሉ አባቶችን ተግባር ስንመለከት አሁን ያለነው ምንም መስራት እንደሚገባን ትልቅ አስተማሪ ታሪክ መሆኑን ጠቁመው ቢቻል በ2016 የበጀት ዓመት አለበለዚያ በ2017 በጀት አመት የድርጅቱ ስራ መሰረታዊ ለውጥ የሚያመጣ መሆን እንዳለበት ብፁ ጠቅላይ ስራ አስኪያጁ ጠቁመዋል የሲኖዶስ ዋና ጸሐፊ ብፁ አቡነ ጴጥሮስ በበኩላቸው በታሪክ የምንሰማው የማስተሚያ ቤታችን ስራውን በማየታችን ትልቅ ትምህርት ያገኘንበት ሲሆን ክርስቲያን ያልነበሩ እጓለማውታ ሰራና ልጆች በዚህ ያሰራቹ እዚህ ማድረሱ ተቋሙ የሚያስመሰግን ነው በማለት ማተሚያ ቤትና ሰንበት ትምህርት ቤት ለግብጽ ቤተክርስቲያን የእድገት መሰረት እንደሆኑ ጠቁመዋል ሲል የኢትዮጵያ ኦርቶዶክስ ተዋህዶ መገናኛ ብዙሀን ዘግቧል በአዲስ አበባ ሀገረ ስብከት የባለ ጉዳዮች ማስተዳደሪያ መተግበሪያ ቴክኖሎጂን አስመልክቶ ስልጣና ሰጠ ዲያቆን አቤኔዘር ምረቱ ተጨማሪ ያለው በሀገረ ስብከቱ ያለውን የመስተንግዶ ስርዓት ለማሳለጥ ታሳቢ ተደርጎ በጋሻ ቴክኖሎጂ የተሰራውን የባለ ጉዳዮች ማስተዳደሪያ መተግበሪያ ቴክኖሎጂ አስመልክቶ ለጽህፈት ቤቱ የስራ ኃላፊዎችና ሰራተኞች ስልጠና ሰጥቷል ስልጠናው ባለ ጉዳዮቹን በዘመናዊ አሰራር የሚያስተናግድ ሲሆን ከኢኮኖሚ ከጊዜና ከብልሹ አሰራር አንጻር ብዙ ጥቅም እንደሚኖረውም ተገልጿል ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀጳጳስና የተዋህዶ ሚዲያ ማይከል የበላይ ጠባቂ የቅዱስ ሲኖዶስ አባል መተግበሪያውን ባለጉዳዮች በዘመናዊ አሰራር ያለ አድሎ የሚስተናግዱበት መሆኑንም ገልጸዋል ዘመኑን በመዋጀት ከቻልንም አለምን በመቅደም ካልተቻለም እኩል መጓዝ ስላለብን ከአይናት አገልጋዮቻችን በቂ የሆነ ቴክኖሎጂ እውቀት ሊኖራቸው ይገባልም ሲሉ አሳስበዋል ሀገረ ስብከቱ ባለጉዳዮችን በማስተናገድ ብቻ ስለተጠመደ የራሱ የሆነ ልማት የለውም ሲሉ ያከሉት እጹነታቸው በመተግበሪያው በዘመናዊ አሰራር የሚባለው ጉዳዮችን በማስተናገድ ወደ ተሻለ ስራ እንሻግራለንም ብለዋል ቴክኖሎጂው ማንነታቸውን የሚገልጽ መታወቂያና መሰል መጠይቆችን በማሟላት ባሉበት ቦታ ሆነው መሙላትና የቀጠሮ ማስያዣ ቁጥር ከመስጠት ጀምሮ ጉዳዩ የደረሰበትን ደረጃ መከታተል የሚቻልበት ሁኔታ ያካተተ መሆኑን ካሁን በፊት መዘገባችን ይታወሳል በስልጠናው ላይ የሀገረ ስብከቱን ዋና ስራ አስኪያጅ መጋቢያ ይላፍ በላይ ጸጋይን ጨምሮ የሀገረ ስብከቱ የዋና ዋና ክፍል ኃላፊዎችና ልዩ ልዩ ሰራተኞች ተገኝተዋል ሲል ተዋሂዶ ሚ ሚዲያ ዘግቧል ሊባኖስ በሀሪሳ ማርያም የዝክረ ቅዱስ ያሬድ በዓል ተከበረ ተጨማሪ በሊባኖስ በተባበሩት አረብ ኤምሬት ሀገረ ስብከት ብፁ አቡነ ዲሜጥሮስ ሊቀጳጳስ በተገኙበት በቤሩት ሊባኖስ የዝክረ ቅዱስ ያሬድ በዓል በድምቀት ተከበረ በሊባኖስ በተከበረው አመታዊ ዝክር ቅዱስ ያሬድ ጉባኤ ብፁ አቡነ ዲሜጥሮስን ጨምሮ በቤሩት የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፑብሊክ ኮንስላ ጀነራል ጽፈት ቤት የዲያስፖራ ክፍል ኃላፊ አቶ ጌታቸው ውታ የሊባኖስ የየአድባራት አስተዳዳሪዎች መምህራን ዘማሪያን የአምስቱም ሰንበት ትምህርት ቤት ተማሪዎች በተገኙበት በታላቅ ድምቀት መከበሩን ማዶ ዘግቧል ማህበረ ቅዱሳን በትግራይ ለሚገኙ አድባራትና ገዳማት እያደረገ ያለው ድጋፍ በቂ ባለመሆኑ ሁሉም ህዝበ ክርስቲያን እንዲሳተፍ ጥሪ አቀረበ ዲያቆን አቤኔዘር ምረቱ ተጨማሪ ያለው አሁን ከተፈጠረው ሰላም በኋላ አዲስ የሂሳብ አካውንት በከፈቱ በክልሉ በሚገኙ አስር ገዳማትና አብነት ትምህርት ቤቶች ድጋፍ የተደረገ ሲሆን ነገር ግን ይህ በቂ ባለመሆኑ ሁሉም ኦርቶዶክሳውያን አድባራትና ገዳማቱን እንዲሁም ህዝበ ክርስቲያኑ ሊደግፍ ይገባል ሲሉ መግለጫውን የሰጡት የማህበረ ቅዱሳን ዋና ጸሐፊ አቶ አሲሁን በላይ ገልጸዋል አክለውም ዋና ጸሐፊው ማህበረ ቅዱሳን በትግራይ በሚገኙ አድባራትና ገዳማት በርካታ ያብነት ትምህርት ቤቶችን የሰራ ሲሆን ጦርነቱ ከተጀመረ በኋላ በቀጥታና በቀይ መስቀል አማካኝነት ለምእመናን ለካህናትና ለአብነት ትምህርት ቤቶች እርዳታ እያደረገ እንደነበር ማስታውቋል ከዚህ በፊት እርዳታ ያደርገ የነበሩ አለም አቀፍ እርዳታዎች ማቆማቸውን ተከትሎ በምእመናን ላይ ከፍተኛ የሆነ ሰብዊ ቀውስና ርሃ መከሰቱን በክልሉ ከሚገኙ አባላትና ማይከላት መረዳት እንደተሻለም ገልጸዋል ከሁለት ዓመት በኋላ በዘላቂው ጦርነት ከፍተኛ ጉዳት ድረሱን የገለጹ ሲሆን በርካቶች የአብነት ትምህርት ቤቶች እንደተበተኑና ያሉት ገዳማትና አድባራትም ሰፊ የሆነ ድጋፍ የሚፈልጉ መሆናቸውን አስረድተዋል በመሆኑም ሁሉም ህዝበ ክርስቲያን በትግራይ ለሚገኙ አድባራት ገዳማትና ለአብነት ትምህርት ቤቶች አስፈላጊውን ማህበራዊ ድጋፍ በቅርቡና በአስቸኳይ ማድረግ ያስፈልገዋል ሲሉ አሳስበዋል የተፈጠረው አስተዳደራዊ ችግር በአባቶቻችን ውይይትና ንግግር ይፈታል ብለን እናምናለን አስተዳደራዊ ችግሮቹ እስኪፈቱ ድረስ ግን ማህበራዊ ድጋፎችና አገልግሎቶች ካልቀጠሉ ህዝብ ካለቀና አብነት ትምህርት ቤት ከተበተነ በኋላ መገኘቱ የዘገያ ያደርገናልን ብለዋል በትግራይ የሚገኙ ብፁዓን አባቶች በሀገር ቤትና ከሀገር ውጭ ያሉ ህዝበ ክርስቲያን አስቸኳይ ድጋፍ እንዲያደርጉ የማስተባበር ኃላፊነት ሊወስዱ ይገባል እኛም ለማገዝ ድግጁ ነን ሲልም አስታውቀዋል ይህንን ድጋፍ በዋገ የሚገኙ አድባራትና ገዳማትንም ያካተተ እንዲሆን እናሳስባለን ያሉ ሲሆን በአጭር ጊዜ ውስጥ በትግራይ ክልልና በዋገ ለሚገኙ ኦርቶዶክሳውያን የሚደርስ አስቸኳይ ድጋፍ ማሰባሰብ መጀመሩንም አስታውቋል ማሄበሩ ከዚህ በፊት በትግራይ ለሚገኙ ገዳማትና አብነት ትምህርት ቤቶች በህገወጥ ሲመቱ ምክንያት ጉዳት ለደረሰባቸው የሻሸመኔ ምእመናን እንዲሁም በወለቴ ለሚገኙ ኦርቶዶክሳውያን በቦረና ድርቅ ለተጎዱ ወገኖች በደብረብረሃል ለሚገኙ ተፈናቃይ ወገኖች ማድረጉን እንዲሁም ደግሞ በጦርነቱና በህገወጥ ሲመቱ ጉዳት ና ተፈናቅለው ለሚገኙ የካይናት ልጆች ድጋፍ ሲያደርግ እንደነበረም አስታውቋል ሲል ማህበረ ቅዱሳን ብሮድካስት አገልግሎት ዘግቧል በአርባ ምንጭ ደብረ ጽሆን ቅድስት ማርያም ገዳም ጽራ ተዋህዶ ካህናት ለአራት ተከታታይ ወራት ስልጣናቸውን ሲከታተሉ የቆዩ ደቀ መዛሙርት ተመረቁ በጭማሪ በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን በጋሞ ጎፋ ሀገረ ስብከት በአርባ ምንጭ ደብረ ጽሆን ቅድስት ማርያም ገዳም ጽራ ተዋህዶ ካህናት ማሰልጠኛ ከመጋቢት እስከ ሰኒ 2015 ዓ ለተከታታይ አራት ወራት ትምህርታቸውን ሲከታተሉ የቆዩ ደቀ መዛሙርት ብፁ አቡነ ኤልያስ የጋሞ ጎፋ ሀገረ ስብከት ሊቀጳጳስ የቅዱስ ሲኖዶስ አባል የሀገረ ስብከቱ ስራ አስኪያ ተወላጅ ሊቀርያን ገሪማ ጌታነ ሊቃውንተ ቤተክርስቲያን በርካታ ምዕመናን በተገኙበት ተመርቀዋል ሲል ተዋዶ ሚዲያ ዘግቧል ሰኔ 27 በዚህ ችለት ቅዱስ ያዕቆብ ዘስሩክ ልደቱ ነው ዲያቆን ምረቱ በዚችም ቀን ቅዱስ ያዕቆብ ልደቱ ነው እረፍቱ ግን ሰኔ ሰባት ነው እየተባለም በሊቃውንት ይነገራል የቅዱስ ያዕቆብ ስሩግ ሀገሩ ሶሪያ ሲሆን አባቱ ሊቀ ካህን ነበሩ በኤጲስቆጶስነት የተሸመባት ሀገር ና በኤፍራጥስ መካከል በምትገኝ ስሩግ በምትባል ሀገር ስለሆነ የያዕቆብ ስሩግ ጉ እየተባለም ይጠራል በሶስት አመቱ እናቱ ቤተ መቅደስ ስትወስደው መላክ እጁን ይዞ በሊቀ ጳጳሱ እንዲቆርብም አድርጎታል በዚህም ጊዜ ምስጢራትን ሁሉ ተገልጠውለታል ገና በሰባት አመቱ ሳለ ሶስት ነገሮች በእጅጉ ያስለቅሰው ነበር ይኸውም ነፍስ የከስጋ የተለይታ ስትወጣ ከጌታችን ጋር ስገናኝና መጨረሻውን ፍርድ ስሰማ እነዚህን ሶስት ነገሮች በእጅጉ ፈራለሁ እያለ ያለቅስም ነበር አቡነ ያይቆ በ12 ዓመቱ ብሉይንና ሀዲስን አጠናቆ ተምሮ ጨርሷል ጸጋውን እውቀቱ አምስቱ ታዋቂ ሊቃን ጳጳሳት መጥተው እጅ ነስተውት አዲስ ድርሰት ድረስልን ቢሉት እርሱም በፍጹም ትህትና በእናንተ ፊት እንኳን አዲስ ድርሰት ልደርስ ቀርቶ የተደረሰውን መናገር አልችልም አላቸው ያን ጊዜም ህዝቡና ሊቃን ጳጳሳቱ እግዚአብሔር በዚህ ህፃን ላይ አድሮ ገሰጸን እያሉ ንስሐ ገብተዋል ቅዱስ ያዕቆብ በነበረበት ዘመን በሮማው መናፍቅ ሊሆን አማካኝነት ቤተ ክርስቲያን ለመጀመሪያ ጊዜ ለሁለት የተከፈለችቤት ጊዜ ነበርና ቅዱስ ዲዮስቆሮስ የውሾች ጉባኤ ከተባለው ከኬልቄዶን ጉባኤ ተለይተው ሃይማኖትን ሲያጸኑ ሊዮንንም ማውገዛቸውን ያዕቆብ ሲሰማ በዲዮስቆሮስ ጽናት በእጅጉ ተደስቶ ደብዳቤ ጽፎ መስግኖታል እነ ሊዮንን ግን አውግዞ ረግሟቸዋል ሊዮንንም ተከታይ ባገኝ ብሎ እኔም ምሰል በማለት ለቅዱስ ያይቆብ ደብዳቤ ጻፈለት አቡነ ያዕቆብም ሳጥናኤል ከመላይክት ጋር ምና እንዳደረገው አንተ ሩክስ ነህ ጥርስ አስወልቀህ ጢሙን አስነጭተህ ሃይማኖትህን የቀየርክ ከሁለት ዓለም ስደተኛ ጋር አልተባበርም ይልቅስ ንስሐ ገባ ገባ ግን አንተ ዲያብሎስነህ ተከታዮች ተከታዮችህ ማጋነንት ናቸው ማለት መልሱን ጽፎለታል ሊሆንም እንቢ ብሎ በክህደቱ ቢጸናበት አውግዞና ረግሞ ለይቶታል ንጽህናውና ቅድስናው እንደ መላይክት ነው የተባለለት ያዕቆብ ዘስሩግ ጻድቅም ሐዋርያም ደራሲም ተከራካሪም መምህርም ነበረ። ሶስት ድርሰቶች ያሉት ሲሆን በስሙ የተጠራ ቅዳሴም አለው ለእግዚአብሔር ምስጋና አይሆን እኛንም በቅዱስ ጸሎት ይማረን በረከቱ ከኛ ጋር ለዘላለሙ ትኖር አሜን የለቱ ዜናዎቻችን እነዚህን ይመስሉ ነበር ከዜናዎቹ ጋር ብሬያቸው የቆየ ሳራ ወንደሰነኝ የኢፒአርቲ ሚዲያ ዝግጅቶችን ከዩትዩብ ባሻገር በፌስቡክ በዋትሳፕ በኢንስታግራም በቲክቶክ እንዲሁም በቴሌግራም ኢቲአርቲ ሚዲያ በሚል ስያሜ ያገኙናል ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ ሰላም